ሰላም ጤና ይስጥልኝ እንኳን ወደናችን በሰብለ ቻናል በደህና መጡ ዛሬ የማሳየው ስፖርት እንቅስቃሴ እጃችን ላይ ብቻ ያተኩራል እጃችን ስል ትራይሴፕስ ምን ነው መስላችን ላይ ማለት ነው እዚህ ጋር ያለው ጡንቻን ያጠነክርልን ነው አብዛኛዎቻችን ይሄኛው ፓርት እንቅስቃሴ አንፈልግም ስለዚህ ጠንከር ለማድረግ እሱን ቤት ውስጥ በቀላሉ ጂም ውስጥ ሞለ ባንነበት ቦታ ምን ሰራቸው እንቅስቃሴዎች ናቸው ክብደት ካለን ሰየው በጣም ጥሩ አንድም ሁለትም ሶስትም አራትም አምስትም ቤታችን ውስጥ ያለው መጠቀም ይችላልን ክብደት ካለን ሌላ ነገሮችን መጠቀም ይችላልን ለምሳሌ የውሃ ኮዳ ውስጥ ሞልተን ሊሆን ይችላል ድንጋይ ወይ ቤት ውስጥ ያለውን ከበድ ያለ ነገር መጠቀም ይችላልን እነሱንም ቢሆን አሳያችኋለሁ እያንዳንዱ እንቅስቃሴ 10 15 ዙር ብንችል 20 ዙር ብንሰራው ጥሩ ነው እያንዳንዱ እንቅስቃሴ 3 ጊዜ ማለት ነው አንዱ ለ3 4 እያለን እሱን እንሰራለን ለማሳየት ክብደት ካለን ክብደታችን እዚህ ይቀመጣል ምንጣፋችን ላይ እንመጣለን ሃይ ፕላንክ ምንለው ማለት ነው በሃይ ፕላንክ ፖዚሽን እንሆናለን ክብደት ከሌለን ይቀመጣል ክብደት ወደዚህ ሆነና ክብደት ከሌለን እዚህ ጋር እንዳለን እንደዚህ ነው የምናነሳው ስናነሳው ግን የጀርባ ጡንቻችን ይሄ ትራይሴፕሳችን ስኩዊዝ እናደርጋለን ማለት ነው ጭንቅ 1 2 3 አራት አምስት ያረጋን ሰላለ ማለት ነው 20 ጊዜ ብንችል 15 20 በጨመርንበት ቁጥር የተሻለ ለውጥ እናመጣለን ክብደት ካለን ክብደታችን እናመጣለን ፕላንክ ላይ እንመጣለን ማለት ነው መጣ እንደዚህ መቸን በተለይ ክብደት ከመጠቀማችን በፊት እጃችን ከመዳፋችን ጋር ቀጥ ማለቱን እናነሳ ስለዚህ ቀጥ እናረጋለን ሆዳችን ጨመቅ ያንዳንዱ ጡጫዎች መጠቀም ነው እንፈልገው ስለዚህ እዚህ ጋር እንዳለን አንድ እናነሳለን 2 3 4 5 6 7 8 9 10 ከቻለን 11 12 13 14 15 20 30 አቅም እንደፈቀደ መስራት ይቻላል አንደኛው ይሄ ነው ስለዚህ በድግስ እናረጋው ይሄንን ጡጫ ያስ እናረጋለን ማለት ነው ወደ ሁለተኛው እንቅስቃሴ ስንመጣ እንደዛው ይሆናል ክብደት ሌለ እዚህ ጋር እንዳለን እንደዚህ አጥፈን ስንሸኛው እጃችንን ጭንቅ ወደ ኋላ 1 2 3 4 5 6 እናረጋለን ማለት ነው እንደሱ ያረጋል 20 ጊዜ እንሰራለን ማለት ነው ኦኬ ንቀት በዛው ላይ እንዳለ ክብደት ላለን ደግሞ ልክ እንደዛው አይነት እንቅስቃሴ ነው የሚሆነው ግን ክብደቱን ጨምረንበት እሺ ኢንጌጅድ የሆነ ሙቭመንት እንደሱ እናረጋለን ማለት ነው እሺ እንመጣለን እዚህ ለመጀመር 1 2 3 4 5 6 squeeze 7 8 9 10 ይሄን ይመስላል ዋናው ነገር ምንድነው ይሄን ትከሻችን እንዳንጎዳ ሰራችን እንዳንጎዳ ፎርማችንን ማስተካከል ያስፈልጋል ከዛ ቀስ ብለን በድግ በጣም ከከበደን በመሃል እረፍት መውሰድ ነው ግድ የለም ውሃችን እየጠጣን የሚቀጥለው እንቅስቃሴ የሚሆነው አንደኛውን ክብደት እናመጣለን ስለዚህ ከጭንቅላታችን ከራሳችን ወደ ኋላ ነው የምናደርገው ማለት ነው ይሄ መጣ ኮንትሮልድ ብሪንግ ኢት እዚህ ጋር ከኋላ እሺ ብድግ እናደርገዋለን ብድግ ስናደርገው ይሄኛውን መሳው ጭንቅ እናደርጋለን ማለት ነው ስለዚህ እንደዚህ ስንመጣ ለማሳየት ዝግጁ ነን እሺ 1 2 3 4 5 6 7 8 9 10 አቅም ከፈቀደ 15 20 እንደ ጨምረን እንሰራለን ማለት ነው ያው ክብደት ከሌለን እዚህ ጋር የውሃ ኮዳ መያዝ እንችላለን ድንጋይም ቢሆን ያለውን ከበድ ያለ ነገር ብድግ አድርገን እዚህ ጋር ጨምቅ እሺ 2 3 እናደርጋለን 4
አምስት ይያልን እንሰራለን ማለት ነው። የሚቀጥለው የሚሆነው ያው ቀደም እንዳልነው መንጣፉ ላይ ያያልን የውሃ ቆዳመች መጠቀምና መደገፍ አንችልም። ስለዚህ እንዳማራጭ ከዚህ ከብረቱም ጋር ለሰራው ምን ይችላል አንደኛው እንደዛው ነው። መጀመሪያ ግን ከመጀመሪያችን በፊት አቋማችን ለማስተካከል እንመጣለን። ይመቸን በደንብ ግራውንድድ ሆነን እንቆራችን መሬት ጉልበታችን ሰበር እናረጋለን። ከመቀመጫችን ገፋ ጀርባችን ቀጥ ስፓይናል ከዚህ ጀምሮ እሺ ጀመርን። ዝግጁ ስንሆን ከብረታችን እናነሳለን። መጀመሪያ ይሄኛውን ስንሰራ ትንሽ ለብረታችን ጠረጋ እናረጋለን። እዚህ ጋር ግን ኮንትሮል እሺ አንድ ሁለት ሶስት ይሁን ጠርሙስ ከሆነ ኮዳም ሆነ ድንጋይ ያለውን ከበድ ያለውን እንጠቀማለን ማለት ነው። ስለዚህ 7 ሆነ መስለኝ 8 9 10 ይያለ 11 12 13 14 15 16 17 18 ሁለት ይቀረናል 19 20 እናረጋለን። ሌላኛው በዚህ አቋም ላይ ሆነን እንደዛው ምን ሰራሁን በመሃል ውሃ መጠጣት ረፍት መውሰድ ያስፈልጋል። እሱ እንዳለ ሆኖ ጉልበታችንን አጠፍ እንዳልኩት ቅድም ጀርባ ቀጥ ዝግጁ ስንሆን ጉልበታችንን አሳለን። ይሄኛው ግን ወረድ ይላል። ጂም ውስጥ እንሰራ አስተውለን ከሆነ ደገፍ ብለን ምን ሰራው እንቅስቃሴ ነበር ቤንቹ ላይ። ስለዚህ አሁን የጂም አክሰስ እያስቸገረ መጥቷል። ስለዚህ ቤታችን ውስጥም ቢሆን ልንሰራው ምን ችለው ነው ማለት ነው። ስለዚህ እዚህ ጋር ክብደታችን ትንሽ ዝቅ እናረግና ጀርባችንን ጠብቀን ኢንጌጅድ ሆዳችን ያዝ እናረጋለን። ስለዚህ ምን እንነሳለን 1 2 3 ይሄን በውሃ ኮንዳ መስራት ይችላል 4 5 6 7 8 9 10 ስለዚህ ስናነሳው በጣም ጥሩ ይሄን ይመስላል። ለመጨመር ያህል ክብደት ከሌለን ቢኖርንም ባይኖርንም የሚሆን ነው። ስለዚህ ይሄን ወደዛን ሸኝና ምንድነው እዚህ ጋር መዳፋችን እግራችን ወደዛን በጣም አናረቀውም። ይሄን ወደዚህ ወደዛም አይደለም ኮንትሮል ሴንተር ሆነ ግራቪቲያችን እዚህ ጋር ሆኖ ሴንተራችን እሱ ጋር ሆኖ እናረጋለን ማለት ነው። እዚህ እንዳለ ከመቀዳጃ ኮንትሮል ዝግጁ ስንሆን እንግዲህ ወደታች ዝቅ ማለት ነው። ክብር ህግ ማለት ነው። አንድ እሺ ይመቸን መጀመሪያ እዚህ ጋር እሺ 2 3 4 5 6 7 8 9 10 አቅም እንደፈቀደ 20 ብናረገው ይመረጣል። ተጨማሪ በሰራን ቁጥር ተሻለ ውጤት እናመጣለን። እንቅስቃሴዎቹ እነዚህን ይመስላሉ። ለጓደኛ ለቤተሰብ ማካፈል አይርሱ። አብራን ስለሰሩና ጤናችን አንድ ላይ ተጠቅመን ስለሆነ በጣም ደስ ይለኛል። ጤና ይስጥልኝ።